سلام تنا استلم دو تمارو تشندت ناتشو انجدي زاري يزترنيا كفل بيولوجي lesson 5 the 5 kingdom system of classification يمين نوم نيو بعد فو lesson 4 انجدي تمارو تستوصو كونا binomial nomenclature لمايت موكرنا معناتنو هي scientific name لو انديت لورغانيزموت لبلانتم لانيمالز binomial nomenclature وين دامو formal naming system for living things binomial nomenclature منلو وين دامو scientific name انديت اندميسات لمايت موكرنا بصفات زاري منو انجدي the five kingdom system of classification يمي لهنا معناتنو lesson objective علن at the end of this lesson students will be able to list the characteristics of five kingdoms. List the characteristics, feature of the five kingdoms. Describe kingdom Monera, Protista, Fungi, Plantae, and kingdom Animalia. English for the Nazi, but in the Mavera, Yelin Saturn, no matter. So, but yes, in general, would it classify organisms into five kingdom system? Green Nazine, Amnuston kingdom classification system, Yamatoman. organismochen bamis kingdom system yekefelo mannu bulana tamaro yitatawsu kona bebalefo tindutachin sile taxonomic hierarchy taxonomic hierarchy of classification biological classification besesat lemayet mokrena ezaws e taxonomic classification biological classification system yaskambetaw carlinus ye swedish zega ndone lemayet mokrena engidi organismochen bamis kingdom system yekefelalen engidi robert harding Whittaker ይባላል RH Whittaker የዲቫሉሽን ዲጋ የተቀመጠው ምንድነው ሮበርት ሃርዲንግ Whittaker የሚባለው የአሜሪካ ዜጋ ያለው ባዮሎጂስት ነው ማለት ነው he proposed the five kingdom classification in 1969 እንግዲህ ኦርጋኒዝሞችን በአምስት kingdom system በዚህ እንደ አውሮፓ አቆጣጠር በ1969 ለመክፈል የቻለ ባዮሎጂስት ነው ማለት ነው this classification was based upon certain characters or criteria እንግዲህ ሮበርት ሃርዲንግ Whittaker ኦርጋኒዝሞችን በአምስት kingdom እንዲከፈል ያደረጉት የተቻሉት ክራይቴሪያዎች ምንድናቸው ሚሉት ደግሞ እነሱ በስፋት ለማየት እንሞክራለን ማለት ነው what are the criteria criteria ምን ነበር ኦርጋኒዝሞችን በአምስት kingdom system እንዲከፈሉ ያስቻሉት ክራይቴሪያዎች ምንድናቸው አንደኛ እዚህ ጋር mode of nutrition ያመጋገብ ስርዓት body organization ኦርጋኒዝሙ ያካላ ወቃቀር ሴል ስትራክቸር የህዋስ ወቃቀር ስትራክቸር ኢቮሉሽነሪ ሪሌሽንሺፕ ኤንድ ሪፕሮዳክሽን እነዚህ እንግዲህ እንደ ዋና ክራይቴሪያ ተቀምጧል ማለት ነው ቤዝድ ኦን ዚስ ክራይቴሪያ ሂ ክላሲፋይድ ኦርጋኒዝምስ ኢንቱ 5 ኪንግደም ሲስተምስ ዲድ እነዚህ ክራይቴሪያዎች ላይ ቤዝ በማድረግ ሂ ኩድ ክላሲፋይ ኦርጋኒዝምስ ኢንቱ 5 ኪንግደም ዘ ፈርስት ዋን ኢዝ ኪንግደም ሞኔራ kingdom protista kingdom fungi kingdom plantae and the kingdom animalia ግዲ እነዚህ ናቸው ሮበርት ሃርዲንግ Whittaker ኦርጋኒዝሞችን በአምስት kingdom ሲከፍላቸው እነዚህ አምስቱ kingdom እነዚህ ናቸው kingdom ሞኔራ protista fungi plantae and the animalia ባለፈው ታስተውሱ ከሆነ ባለፈው ለሰናችን ስለ kingdom taxonomic rank ስናወራ እነዚህን እንግዲህ ተከታታይ አድርጌላችሁ እንደነበረ ታስተውሳላችሁ ማለት ነው So, what is Kingdom Monera? What is Kingdom Monera? What are Monera? Monera includes Eubacteria and Archaebacteria. ሁለት የባክቴሪያ ዘርፎች ነው የሚይዘው እዚህ ጋር ኢዩባክቴሪያ እንደ አርኬባክቴሪያ ምንላቸው ናቸው ኢዩባክቴሪያ ምንድነው አርካባክቴሪያ ምንድናቸው እንግዲህ ከለቅ ባለመልኩ ስለነዚህ ማብራሪያ እንሰጥ ነው የሚሆነው ኢዩባክቴሪያ ኖርማል ባክቴሪያ አርትሩ ባክቴሪያ ምንላቸው ናቸው ዛት አፕ ስትሮንግ ሴል ዋልስ ስትሮንግ የውጨኛው በእጽዋት ውስጥ እንግዲህ ወይም ደው በእነዚህ በባክቴሪያ የውጨኛው የህዋስ ከበር ምንለው ነው ሴል ዋል ምንለው ብዙ ጊዜ ባክቴሪያ ላይና እጽዋት ላይ እናገኛለን ፈንገስ ላይም የተወሰነ መልኩ አለ የውጨኛው የሴል ከበራቸው ሃርድ ነው ማለት ነው ዘ ኤክዚስት ኢን ቫሪየስ ሼፕስ ኤንድ ፎርምስ እነዚህ እንግዲህ ኢዩባክቴሪያ ወይም ደግሞ ትሩ ባክቴሪያ ምንላቸው የተለያየ ሼፕ እና ፎርም ቅርጽ ያላቸው ናቸው ማለት ነው ሰም ባክቴሪያ አውቶትሮፊክ this means the really አውቶትሮፊክ ናቸው ስንል ምግባቸውን ማዘጋጀት ይችላሉ ማለት ነው አውቶትሮፊክ እንግዲህ በሁለት መልኩ ማየት እንችላለን ወደዛ ስንመጣ በስፋት እናያለን ኬሞ አውቶትሮፍስ እና ፎቶ አውቶትሮፍስ ብለን
በሁለት ከፍለን ማየት እንችላለን ማለት ነው። ኬሞአውቶትሮፍስ ምንድናቸው? ፎቶአውቶትሮፍስ ምንድናቸው የሚለውን እናያለን ማለት ነው። So they make their own food by the process of photosynthesis. ለዚህኞቹ ማለት ነው ፎቶአውቶትሮፍስ ምንላቸው ናቸው እነዚህ? Others make energy by chemical reactions. Chemosynthetic and others are heterotrophs. Chemosynthetic sulfur bacteria ምንላቸው ናቸው? They reduce sulfur into hydrogen sulfide. እነዚህ ፍሪያ ሰልፈርን ወደ ትሬቢስ ያረጋሉ ወደ ሃይድሮጂን ሰልፋይድ ሬዲዩስ ካደረጉ በኋላ እንግዲህ ኢነርጂ ያገኛሉ ማለት ነው። ራዘር ዛን ዩዚንግ ሰንላይት ፀሐይ ብርሃን ሳይጠቀሙ አዘር ኢንኦርጋኒክ ሶርስ በመጠቀም ምግባቸውን የሚያዘጋጁበት ሂደት ማለት ነው። ባክቴሪያዎች ኬሞሲንተሲስ ኢዝ ዘ ፕሮሰስ ባይ ዊች ባክቴሪያ ኤንድ አዘር ሊቪንግ ቲንግስ ዩዚንግ ኬሚካልስ አስ ኢነርጂ ሶርስ ኦር ዘ ኢነርጂ ሪሊቭድ ፍሮም the oxidation of inorganic chemicals rather than from sunlight. እንግዲህ እነዚህ ባክቴሪያዎች ምግባቸውን በሚያዘጋጁበት ወቅት የፀሐይ ብርሃንን ተጠቅመው ሳይሆን ሌላ ኢነርጂ ሶርስ ነው chemical energy source the energy released from oxidation of inorganic chemicals በመጠቀም ማለት ነው። እንዳልኳችሁ ቅድም እነዚህ ሰልፈር ባክቴሪያ ምንላቸው ሰልፈርን ወደ ሃይድሮጂን ሰልፋይድ ሬዲዩስ በማድረግ ኢነርጂ ያገኛሉ። ከዛ በኋላ ምግባቸውን የሚያዘጋጁበት ሂደት ነው ማለት ነው። It takes place in the deep sea where sunlight is absent. እንግዲህ እነዚህ ባክቴሪያዎች ፎቶሲንተቲክ ኬሞሲንተሲስ ያካሂዱ ምግባቸውን በዚህ መልኩ የሚያካሂዱ ባክቴሪያዎች ምን አይነት ባክቴሪያዎች ናቸው? ስንል እንዴትስ ነው የትስ ነው የሚያካሂዱት የሚለውን ስናይ እንግዲህ ብዙ ጊዜ የፀሐይ ብርሃን በማይደርስበት ጥልቅ በሆነ የውሃ አካላት ምሳሌ deep sea where sunlight is absent የፀሐይ ብርሃን በጥልቀት በማይደርስበት ቦታ የሚደረግ ኬሞሲንተሲስ ፕሮሰስ ነው ማለት ነው። ባክቴሪያዎች እንግዲህ እዚያ አካባቢ የሚገኙ ባክቴሪያዎች የፀሐይ ብርሃን ሳይጠቀሙ የፀሐይ ብርሃን በማይደርስበት ቦታ ጥልቀት ባላቸው የውሃ አካላት አኳቲክ ኢንቫይሮንመንት ምግባቸውን የሚያዘጋጁበት ሂደት ነው ማለት ነው። ወይ ኬሞሲንተሲስ የምንለው ማለት ነው የፀሐይ ብርሃን ሳይጠቀሙ ፀሐይ በማትደርስበት ቦታ የሚያደርጉት ኬሞሲንተሲስ ሪአክሽን ማለት ነው። ሌላ እንግዲህ ብዙ እነዚህ ባክቴሪያዎች በብዙ መልክ እናገኛቸው። ይሄው ባክቴሪያ ምንላቸው እንግዲህ በሁለት መልክ ማግኘት እንችላለን ማለት ነው። አውቶትሮፍስ ናቸው ብለናል፣ ኬሞአውቶትሮፍስ ናቸው ብለናል፣ ፎቶአውቶትሮፍ እና ኬሞአውቶትሮፍ ናቸው ብለናል። እንደገና ደግሞ ሄትሮትሮፍስ ናቸው። እነዚህ ባክቴሪያዎች ፕሮባክቴሪያ ሄትሮትሮፍስ ናቸው፣ ምግባቸው ማዘጋጀት አይችሉም። በሌላ መልኩ ደግሞ እነዚህ ባክቴሪያዎች ሳም ባክቴሪያ ፓቶጀኒክ ናቸው ስንል ምንድነው? they are disease causing እንግዲህ ለተለያዩ በሽታዎች መንስኤ ሊሆኑ ይችላሉ ማለት ነው። they cause different diseases like pneumonia ለምሳሌ ብዙ ጊዜ በተለምዶ የሳምባ ምች የሚባለው pneumonia የቲቢ በሽታ STDs sexually transmitted infection ምንላቸው እነዚህ የላባላዘር በሽታዎች እንግዲህ ድሮ የነበሩ አሁን በስፋት ባይገኙ ግን ሙሉ በሙሉ የሉም ማለት አይቻልም። እነዚህ ያባላዘር በሽታዎች STDs አሉ አሁን ግን በተለምዶ ድሮ ያባላዘር በሚባለው አሁን ግን ተሻሽሎ ሴክሹአሊ ትራንስሚትድ ኢንፌክሽን ስምንላቸው እንደነ ጎኖሪያ፣ ሲፊሊስ፣ ቻንክሮድ እና የመሳሰሉት እንግዲህ በባክቴሪያ የሚከሰቱ የተለያዩ በሽታዎች ናቸው ማለት ነው። ኮሌራ ሌሎችንም መውሰድ እንችላለን ማለት ነው። በባክቴሪያ የሚከሰቱ በርካታ የሆኑ በሽታዎች እናገኛለን ማለት ነው። ሶ ዘ አር ፓቶጀኒክ ፓቶጀኒክስ ምንድን እንግዲህ ባክቴሪያዎች ለተለያየ መንሽታ በሽታ መንስኤ ናቸው ማለት ነው። እንግዲህ እነዚህን ባክቴሪያዎች በብዙ መልክ ማግኘት እንችላለን ማለት ነው። ሰም ባክቴሪያ አር ነው ሃርምለስ ኤንድ ሄልፕፉል ባክቴሪያ እንግዲህ ጎጂ ናቸው ስንል ደግሞ በዛው ልክ ደግሞ ምንድናቸው ጠቃሚም ናቸው። የተወሰኑትን ባክቴሪያዎች ስናይ ባክቴሪያዎች ጠቃሚ ናቸው ምኑ ጋር ነው የሚጠቅሙት የሚለውን ነገር ደግሞ ስናይ ብዙ ጊዜ ይሄ ፉድ ፕሮሰሲንግ ለምሳሌ ፕሮዳክሽን ኦፍ ዮገርት ኤንድ ቺዝ ላይ ፕሮዳክሽን ኦፍ ቺዝ ዮገርት በምግብ አዘገጃጀት ሂደት ውስጥ ከፍተኛ የሆነ ጠቀሜታ ይኖራቸዋል። በፋብሪካ ውስጥ ኢን ታኒንግ ኢንዱስትሪ የቆዳ ፋብሪካ ውስጥ ባክቴሪያዎች ጠጉርን ከቆዳ ለማላቀቅ በስፋት እንግዲህ ጥቅም ላይ ይውላሉ ማለት ነው። እንግዲህ ጥቅማቸው በርካታ ነው። ከዚህ በላይ በርካታ ጥቅሞችን መዘርዘር ይችላል። እኔ ነው ነካ ለማረጋ ነው መጠቅስላችሁ ጥቅም አላቸው የሚለውን ግንዛቤ እንድታገኙ ነው። በርካታ ጠቀሜታዎች ይኖራቸዋል ማለት ነው። ባክቴሪያ ሃቭ ዲፍረንት ሼፕስ እንግዲህ ባክቴሪያዎች በርካታ የሆነ ቅርጽ አላቸው ማለት ነው። የተለያየ ቅርጽ አላቸው። ታይፕስ ኦፍ ባክቴሪያ እዚህ ጋር እናገኛለን። ሼፕ አለ። ኮካይ እንግዲህ ኮካይ የሚባለው ባክቴሪያ ምን አይነት ቅርጽ አለው ስንል ይሄ እዚህ ጋር እንደምትመለከቱት ስፌሪካል
spherical የሆነ shape ያላቸው ማለት ነው። spherical shape አላቸው እንደዚህ oval የሆነ አይነት ክብ የሆነ አይነት structure shape አላቸው ማለት ነው። platyline ስናይ ደግሞ እዚህ ጋር እንደዚህ rod shape ያላቸው ዘንግ የመሳሰለ ቀጥ ያለ rod shape እንደ ዱላ ቀጥ ያለ ዘንግ ነገር ነው ማለት ነው። እዚህ ጋር ለምንመለከተው spirochetes ወይም ደግሞ cork screw የምንላቸው ደግሞ የባክቴሪያ አይነቶች እንደዚህ አይነት የሆነ ዝግዛግ የሆነ የስፓይራል ሼፕ አላቸው ማለት ነው። እንደዚህ ዝግዛግ አይነት ስትራክቸር ጥምዝምዝ ነገር አይነት ሼፕ አላቸው ማለት ነው። ሶ ባክቴሪያ ሃብ ነው ዲፍረንት ሼፕስ ኤንድ ፎርምስ በተለያየ ቅርጽ እናገኛቸዋለን ማለት ነው። እንግዲህ በሌላ መልኩ ደግሞ ባክቴሪያ ቤዝድ ኦን ግራም ስቴል በግራም ስቴል ላይ ዲፔንድ ነው። ደግሞ ባክቴሪያዎችን በሁለት ክፍል ማየት እንችላለን። የግራም ፖዚቲቭ እና ግራም ኔጌቲቭ ብለን ባክቴሪያዎችን ደግሞ በሌላ መልኩ ግራም ስቴል ላይ ላብራቶሪ ውስጥ ለምሳሌ ስቴል በምንጠቀምበት ሰዓት ከሚያሳዩት ለውጥ አንጻር ተመርኩዘን እንግዲህ ግራም ኔጌቲቭ እና ግራም ፖዚቲቭ ብለን በሁለት ከፍለን ማየት እንችላለን ማለት ነው። እንግዲህ ስለ ባክቴሪያ በርካታ ጽንሰ ሀሳቦችን ይዘን ማውራት እንችላለን፣ ግን በዚህ በኪንግደም ሁኔታ ስር ስለነሱ ለዚህ ክፍል በዘጠነኛ ክፍል የሚመጥነውን እነው እዚህ ጋር ይዘን የምንቀርበው ማለት ነው። ሌላው እንግዲህ ባክቴሪያ ታይፕ አርኪያ ባክቴሪያ ነው። አርኪያ እነዚህ ቅድም ያየናቸው የሂው ባክቴሪያ ናቸው። አርኪያ ባክቴሪያ ሀብ ዲፍረንት ሴል ዋልዛን ባክቴሪያ። እዚህ ጋር አርኪያ ጋር ስንመጣ ደግሞ ከነዛ ከፕሮ ባክቴሪያ ወይም ደግሞ የሂው ባክቴሪያ ለየት ይላሉ ማለት ነው። እነዚህ ለየት ይላሉ። እዚያ አርፎ ሄትሮትሮፍስ እንደ አውቶትሮፍስ። እንግዲህ እነዚህ አርኪያ ባክቴሪያ የምንላቸው ደግሞ እነዚህም ልክ እንደ ሂው ባክቴሪያ ሄትሮትሮፍስ እና አውቶትሮፍስ ናቸው ማለት ነው። አርኪያ ሊቭ ኢን ኤክስትሪም ኢንቫይሮንመንት። እነዚህ አርኪያ ባክቴሪያ ከነዛ ደግሞ ባክቴሪያ ለየት ይላሉ። ብዙ ጊዜ እነዚህን ባክቴሪያዎች የምናገኛቸው በጣም ሃርሽ የሆነ ኢንቫይሮንመንት ነው። በጣም ሃርሽ አሲዲክ ሆት የሆነ ኢንቫይሮንመንት ላይ ኤክስትሪም የሆነ ኢንቫይሮንመንት ላይ የምናገኛቸው ባክቴሪያ ናቸው። አሁን እነዚያ ሂው ባክቴሪያ ወይም ደግሞ ፕሮ ባክቴሪያዎችን በየቦታው እናገኛቸዋለን። እንግዲህ የት ነው የማይገኙት? ኤክስትሪም ኢንቫይሮንመንት ላይ እናገኛቸውም። ትሩ ባክቴሪያ የሚባሉትን ማለት ነው። ሶ እዚህ ኤክስትሪም ኢንቫይሮንመንት ላይ ሃርሽ ኢንቫይሮንመንት፣ ሆት አሲዲክ፣ ሳልቲን ኢንቫይሮንመንት ላይ የምናገኛቸው እነዚህ አርኪያ ባክቴሪያ ናቸው። they live in extreme environment, harsh environment, acidic environment. they live in swamps, deep ocean, hot water vents and sea water. በነዚህ ረግረጋማ ቦታ እናገኛቸዋለን። deep ocean ጥልቀት ባላቸው ውቅያኖስ ሙቀት ያላቸው የውሃ አካላት እናገኛቸዋለን። በባህር አካባቢ እናገኛቸዋለን። በርካታ ቦታ ይገኛሉ ማለት ነው እነዚህ አርኪያ ባክቴሪያ። they are anaerobes live in the absence of oxygen. እነዚህ እንግዲህ አርኪያ ባክቴሪያ እንላቸው በሶስት ክፍል ማየት እንችላለን። እነዚህን አርኪያ ባክቴሪያ በሶስት ክፍል ማየት እንችላለን። አኔሮብስ ናቸው ሲባል ምንድነው? ኦክሲጅን በሌለበት ቦታ መኖር የሚችሉ ባክቴሪያዎች ናቸው ማለት ነው። እነዚህ አርኪያ ባክቴሪያ እንላቸው። አርኪያ ስለ ዶሜን ስንማር ባለፈው ታስታውሱ ከሆነ እነዚህ አርኪያ ባክቴሪያ በሶስት ክፍል አይተናቸዋል። በሶስት ክፍል አይተናቸዋል ማለት ነው። ጥቅል ስማቸው ኤክስትሪሞፋይልስ ብለን ስናያቸው ኤክስትሪም ኢንቫይሮንመንት ስለሚኖሩ ነው። በኤክስትሪም ኢንቫይሮንመንት ስለሚኖረው ኤክስትሪሞፋይልስ ብለን ጥቅልስም ስያሜ እንሰጣቸዋለን ማለት ነው። ሶ እነዚህ እንግዲህ ባክቴሪያዎች በስፋት የት አካባቢ ነው የሚገኙት? ምን አይነት ባክቴሪያዎች ናቸው የሚለውን ደግሞ እዚህ ጋር በኮንሰፕት ማፕ ሜትድ ተጠቅመን አንድን ሰፊ ጽንሰ ሀሳብ በቻርት መልክ ሀሳቡን ጠቅለል አድርገን እንድንረዳ በሚያስችለን መልክ ለማየት እንሞክራለን ማለት ነው። በሚቀጥለው ቻርት ላይ እናያቸዋለን ማለት ነው። እንግዲህ እዚህ ጋር እንደምታዩት ሞኔራ የሚለውን ጽንሰ ሀሳብ እንግዲህ የመጀመሪያው ኪንግደም በዚህ ኮንሰፕት ማፕ ሜትድ ተጠቅመን ስናየው በዚህ መልኩ እንግዲህ በቻርት መልክ ይሄ እንግዲህ ሜትድ ምን ይባላል? ኮንሰፕት ማፕ ሜትድ ይባላል። አንድን ርዕስ ሰፊ ርዕስ ለመርዳት ያመችዘን ጠቅለል አድርገን ሀሳቡን እንድንረዳ በዚህ መልክ ቻርት ሰርተን መረዳት እንችላለን ማለት ነው። ሶ እንግዲህ ሞኔራ ሁለት አይነት ባክቴሪያዎችን ነው ውስጡ የሚይዘው ብለናል ቅድም። አንደኛው ባክቴሪያ ወይም ደግሞ ትሩ ባክቴሪያ የምንለው ነው። ሁለተኛ ደግሞ አርኬ ባክቴሪያ የምንላቸው ናቸው። ሁለት ዋና ዋና የት ባክቴሪያ አይነቶችን ነው እንግዲህ ማለት ነው። እነዚህ እንግዲህ የዶሜኑ አንዱ አካል ናቸው። ከኪንግደም በፊት አባው ዘ ኦሪጂን ኦፍ ላይፍ እንግዲህ ስናይ እነዚህን ሞኔራ ኪንግደም እናገኛለን ማለት ነው። ሶ
ايه بكتيريا بولات كفلنا على هيتروتروف اوتوتروف بلان بولات كفلنا على እንዴ ምግባቸው ማዘጋጀት የሚችሉ ናቸው እንዴ ደሞ ጥገኛ ይሆኑ ማለት ነው አውቶትሮፍን ስናይ አውቶትሮፍ እዚህ ጋር በሁለት ከፍለን ማየት እንችላለን ኬሞ አውቶትሮፍ እንደ ፎቶ አውቶትሮፍ እንደም እንዳልኳችሁ ኬሞ አውቶትሮፍ እነዚህ ሰልፈር ባክቴሪያ ናቸው እነዚህ ባክቴሪያዎች እንግዲህ ምግባቸውን ሲያዘጋጁ ኬሚካል ኢነርጂ ይጠቀማሉ ፍሎም ኢንኦርጋኒክ ኬሚካል ኢነርጂ ቶርስ ይጠቀማሉ የፀሐይ ብርሃን ሳይጠቀሙ የፀሐይ ብርሃን በማይደርስበት አካባቢ በተለይ እነዚህ ሰልፈር ባክቴሪያ የሚባሉት ሰልፈርን ወደ ሃይድሮጂን ሰልፋይድ ሬዲዩስ በማድረግ ማለት ነው ዘሬዲዩስ ኤሌመንታል ሰልፈር ኢንቱ ሃይድሮጂን ሰልፋይድ ከዛ በኋላ ዘዩዝ ዘ ኬሚካል ኢነርጂ አዘ ሶርስ ኦፍ ኢነርጂ እዚህ ጋር ደግሞ ስንመጣ ፎቶ አውቶትሮፍስ እነዚህ ደግሞ ሲያኖ ባክቴሪያ ወይም ደግሞ ዘ ብሉ ግሪን አልጌ የምንላቸው ናቸው እነዚህ ሲያኖ ባክቴሪያ ኦር ዘ ብሉ ግሪን አልጌ የምንናቸራቸው እነዚህ እነዚህ ደግሞ ምን አይነት ባክቴሪያ ናቸው ብለን ስናይ እንግዲህ ቀደም እንደነበርኩ የፀሐይ ብርሃን ተጠቅመው ከከባቢ አየር ካርቦን ዳይኦክሳይድ ዝጋ ለምሳሌ ሪአክሽኑን ማየት እንችላለን እነዚህ ፎቶ አውቶትሮፍ የምንላቸው ለምሳሌ ከከባቢ አየር ካርቦን ዳይኦክሳይድን ከከባቢ አየር ወይ ዝጋ ሊወጣ ይችላል ሪአክሽኑን በማሳየት ነው ዝጋ ሊወጣ ይችላል ዝጋ እንግዲህ እነዚህ ባክቴሪያዎች ምንድናቸው ብለን ስንል እነዚህ ዩባክቴሪያና አርኬ ባክቴሪያ ምንድናቸው ብለን ስንል እንግዲህ በስፋት እነዚህን ማየት እንችላለን ማለት ነው በዚህ መልኩ ማየት እንችላለን አርኬ ባክቴሪያ ምንላቸው እነዚህ በሶስት ከፍለን ማየት እንችላለን የአርኬ ባክቴሪያ በሶስት ከፍለን ማየት እንችላለን ሃሎፋይት ሳልቲ ኤሪያ የሚገኙ ናቸው ሳልት ላዘር የሚባሉት ናቸው እነዚህ ሃሎፋይት ሌላኛው ደግሞ ሜታኖጂን ፕሮዲስ ሚቴን ዘሪሊስ ሚቴን ቱ ዘ ኢንቫይሮንመንት እነዚህ ደግሞ አኔሮብስ የምንላቸው ኦርጋኒዝሞች ናቸው ኦክሲጅን በሌለበት ቦታ መኖር የሚችሉ ማይክሮ ኦርጋኒዝሞች የአርኪያ ባክቴሪያ ዝርያ ናቸው ሌላኛው ሶስተኛ ላይ የምናገኘው የአርኪያ ባክቴሪያ አይነቶች ተርሞ አሲዶፋይል እነዚህ አርኪያ ባክቴሪያ ሆት ስፕሪንግስ በጣም አሲዲክ እና ሆት ኢንቫይሮንመንት አካባቢ የሚገኙ የአርኪያ ባክቴሪያ ዝርያዎች ናቸው ስለዚህ ሃሎፋይልስ ሚታኖጂስ እንደ ተርሞ አሲዶፋይልስ ብለን በሶስት ከፍለን ማየት እንችላለን ማለት ነው ሶ እንግዲህ ሞኔራ ከሌሎች ኪንግደም በምን ይለያሉ ብለን ስንል እንግዲህ ይሄ ሞኔራ ኪንግደም መጣፉ ላይ አይታችሁ ከሆነ እንደ መነሻ የምናገኘው አንድ ዛፍ ያደገ ሲመጣ የተለያየ ቅርንጫፍ እንደሚያወጣ ሁላ ልክ ይሄ ሞኔራ ኪንግደምን እንደ ዛፍ ግንድ ማየት እንችላለን ማለት ነው ሌሎች ኪንግደሞች እንግዲህ በኋላ ከዚህ ከሞኔራ ኪንግደም በኋላ እንደ መነሻ ሆኖ ይሄ ሞኔራ ኪንግደም ሌሎች በኋላ የተገኙ ናቸው ማለት ነው ከሌሎች በምን ይለያል ብለን ስናይ እንግዲህ ይሄ ሞኔራ ኪንግደም ሁለት ዶሜኖችን በውስጡ ይይዝልናል ማለት ነው ዶሜኒ ባክቴሪያና አርኪያ ባክቴሪያዎችን ይይዝልናል ማለት ነው ባለፈው ታስተውሱ ከሆነ ዘ 3 ዶሜን ዘ ኦሪጂን ኦፍ ላይፍ ብለን ጥያቄ ስናነሳ ዋት ዘ ኦሪጂን ኦፍ ላይፍ ብለን ጥያቄ ስናነሳ እንግዲህ እነዚህ ሶስቱን ዶሜኖች ታስተውሳላችሁ ባክቴሪያ አርኪያ ባክቴሪያና ዩካሪያ የሚለውን አንስተን እንደተወያየን ታስተውሳላችሁ ስለዚህ ተማሮች አሁንም እነኚህ ሞኔራ እንግዲህ ከሌሎቹ ኪንግደሞች ኪንግደም ፕሮቲስታ ፋንጋይ ፕላንት እንደ አኒማሊያ የሚለያቸው የራሳቸው የሆነ መለያ ባህሪያት አላቸው ማለት ነው ሁለቱን ዶሜን ይዛሉ እንደመነሻ የምንጠቀምባቸው ናቸው እነዚህ ዩባክቴሪያ ሞኔራ ኪንግደም ሁለት የባክቴሪያ አይነቶችን በውስጡ ይዛሉ አርኪያ ዩባክቴሪያና አርኪያ ባክቴሪያ ተብለው በሁለት ይከፈላሉ ሁለቱ ሜትሮትሮፍስ አውቶትሮፍስ ለካይዱት አውቶትሮፍስ ምንላቸው ኬሞ አውቶትሮፍስ እና ፎቶ አውቶትሮፍስን በዚህ ጋር እናገኛለን እዚህ ጋር ደግሞ ስትመጡ ፎቶ አውቶትሮፍ በሁለቱ ልዩነት ያለው መካከል ምንድነው በኬሞ አውቶትሮፍ እና በፎቶ አውቶትሮፍ መካከል ያለው ልዩነት ምንድነው እነዚህ የፀሐይ ብርሃን ተጠቅመው ቀጥታ ምግባቸው የሚያዘጋጁ ናቸው ነሲያኖ ባክቴሪያ እዚህ ጋር ደግሞ ኬሞ አውቶትሮፍስ ምንላቸው እነዚህ ሰልፈር ባክቴሪያ እነዚህ ሰልፈር ባክቴሪያ ሰልፈርን ወደ ሃይድሮጂን ሰልፋይድ ሬዲዩስ አድርገው ኢንኦርጋኒክ ኬሚካሎችን ለኢነርጂ ሶርስ ተጠቅመው የፀሐይ ብርሃን በማይደርስበት አካባቢ ለምሳሌ እንደ ዲፕ ኦሽን ዲፕ ሲ የፀሐይ ብርሃን በጥልቀት የማይደርስበት አካባቢ ምግባቸውን የሚያዘጋጁ የባክቴሪያ ታይፕ ናቸው እንግዲህ ባክቴሪያዎች ጠቃሚ ናቸው ባክቴሪያዎች ጎጂ ናቸው ብለን በሁለት መልኩ ማየት እንችላለን ማለት ነው ባክቴሪያዎች ጎጂ ናቸው ስንል በተለያዩ በሽታዎች መንስኤ ይሆናሉ
ባክቴሪያዎች ጠቃሚ ናቸው ስንል እንግዲህ ባክቴሪያዎችን በተለያየ ኢንዱስትሪ ውስጥ ምግብ በማዘጋጀት ሂደት ለምሳሌ ዮጉርት ፕሮዳክሽን፣ ቺዝ ፕሮዳክሽን፣ ካኒንግ ኢንዱስትሪ፣ በቆዳ ፋብሪካ አካባቢ በስፋት ጥቅማቸው ማግኘት እንችላለን ማለት ነው። ስለ ባክቴሪያ ብዙ ነገር ማውራት ይቻላል። እንግዲህ ለዚህ ክፍል ተመጥኖ የተሰጠን ስለ ሞኔራ እንግዲህ ይህን ያህል ካወራን ይበቃናል። ተማሪዎች ይህንን ትምህርት ስትከታተሉ ሰብስክራይብ፣ ሼር እና ላይክ ማድረጋችሁን አትርሱ። ቀጣይ በሌሰን ሲክስ እንግዲህ ስለ ኪንግደም ፕሮቴስታ እናያለን። እስከዛው ሰላም ተማሪዎች።